በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተክርስቲያን፣ ካህናት አባቶችን፣ ሊቃነ ምስጢር ስዩማነ እግዚአብሔር፣ ዲያቆናት በአርባና በሰማንያ ቀናችሁ አባ አባት ሆናችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ እንደምንቆያችሁ፣ አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። ይሁም የተሰወረ መና ባለበት በንጹህ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖሩን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን የድንግል ማርያም ጸሎትና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የአማኙ ፉከራ የሚል ነው። መዝሙረ ዳዊት መዝሙር 26 ከቁጥር 1 እስከ 14 ያለውን የእግዚአብሔር ቃል መነሻ አድርገን ዛሬ እንማራለን። ክፍሉን አነብላችኋለሁ። እንዲህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች፣ አስጨናቂዎች፣ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ ይተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕትን ሰዋው። እግዚአብሔር እቀኛለሁ፣ እዘምራለሁ። አቤቱ ወደ አንተ የጮሁትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህም ከባሪያ ፈቀቅ አትበል። ረዳቱ ነኝ አትጣለኝም፣ የመድኃኒቴ አምላክ ሆይ አትተወኝ። አባትና እናቴ ትተውኛልና፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና አመፀኞች ተነስተውብኛልና፣ ለጠላቶቼ ፈቃድ አትስጠኝ። እግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብ ይጽና፣ እግዚአብሔርን ተስፋ አድርግ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር እርሱ የተመሰገነ ነው። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ፣ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ህልውናው እንዲሰማን ቅዱስ ፈቃዱ ይሆንልን። እግዚአብሔር የሚያስፎክር አምላክ ነው። ቅዱስ ዳዊት በዚህ ክፍል በእምነት ሲፎክር፣ በእምነት ሲሸልል እናየዋለን። ትንቢተ ሚልክያስ ምዕራፍ 7 ቁጥር 8 ላይም ጠላቴ ሆይ በወርቅ እነሳለሁና በጨለማን ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ ብሎ ሚልክያስ ሲፎክር እናየዋለን። በሀገራችን ሰው ሲሸልልና ሲፎክር እናውቃለን። ቁሞ ነው በግርማ እየተንጎራደደ ይፎክራል። ሚልክያስ ግን ተኝቶ ወድቆ እየፎከረ ነው ያለ። ምክንያቱም እግዚአብሔር ለደካማ ብርታት የሚሰጥ ጌታ ስለሆነ እሱ የሚያስመካ እሱ የሚያስፎክር ጌታ ነው። ስሙ የተመሰገነ። በእውነት ክፍሉ ሲጀምር እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው?
እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው ብሎ ነው የሚጀምረው። በዓለም ላይ ብዙ ብርሃኖች አሉ። ለምሳሌ የፀሐይ ብርሃን አለ፣ ግን በመጥለቅ ይጠናቀቃል። የጨረቃም ብርሃን አለ፣ የጨረቃም ብርሃን ቢሆን እየተጋመሰ እያነሰ ይሰወራል። የሻማም ብርሃን አለ፣ እየቀለጠ ይጠፋል። የችቦም ብርሃን አለ፣ በንፋስ ከንቱ ይሆናል። የአምፖልም ብርሃን አለ፣ ኃይል ሲቋረጥ ይሄዳል። በዓለም ላይ ብዙ የብርሃን አማራጮች አሉ፣ ግን ዘላቂና ቋሚ አይደሉም። አንድ ግን የማይጠልቅ ብርሃን አለ። አንድ በመጋመስ በማነስ የማይሰወር ሁል ጊዜ በስፍራውና በአድራሻው የሚገኝ የጽድቅ ብርሃን አለ። እሱ ማን ነው ካለን፣ እግዚአብሔር ነው። ወገኖች፣ ቅዱስ ዳዊት በፀሐይ ብርሃን አይደለም የፎከረው፣ በጨረቃ ብርሃን፣ በከዋክብት ብርሃን፣ በሻማና በችቦ ብርሃን አይደለም፣ በእግዚአብሔር ብርሃንነት ነው ቅዱስ ዳዊት የፎከረው። ወገኖች፣ እዛ ነው በቤተ ክርስቲያናችን እግዚአብሔር የብርሃናት አምላክ ይባላል። በያዕቆብ አነጋገር ደግሞ የብርሃን አባት። እዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ነው የሚለው ያዕቆብ። የዓለሙን ብርሃን ካየን በመዞር የሚደረግ ጥላ አለው። በአንድ በኩል ብርሃን ሲሆን፣ በአንድ በኩል ጥላ ይሆናል። ይሄ የጉድለት ምልክት ነው። በእርሱ ዘንድ ግን በማን ዘንድ? በእግዚአብሔር ዘንድ ግን በመዞር የሚደረግ ጥላ የለም። ጉድለት የሌለበት ሙላት፣ ጥላ ወይም ጨለማ የሌለበት ብርሃን እግዚአብሔር እንደሆነ ያዕቆብ እየተናገረ ነው። ወገኖች፣ አዎ እሱ ብርሃን ነው፣ የሚያስመካ ብርሃን። ቅዱስ ዳዊት በዚህ ክፍል ላይ ሁለት ችግሮች እንዳሉ እየተናገረ ነው። የመጀመሪያው ችግር ምንድን ነው? ጨለማ ነው። ሁለተኛው ደግሞ ሞት ነው። መቼም ጨለማን የማይፈራ ማንም የለም። በጨለማ የሚጓዝ ሰው ካያችሁ የመጀመሪያው ራሱን ማየት አይችልም። ሁለተኛው ደግሞ በዙሪያው ያሉትን መመልከት አይችልም፣ የሚረግጠውንም ማየት አይችልም። ስለዚህ እርግጠኛነትን የሚያጣ ሰው ነው በጨለማ መካከል የሚሄድ ሰው። መጽሐፍ ቅዱስም ጭንቀትን በጨለማ መስሎ ሲናገር እናየዋለን በትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም የሚለው። ጨለማ ያስጨንቃል። ጨለማ ተስፋ ያስቆርጣል። እግዚአብሔር ግን ጨለማ የማይቀርበው ብርሃን፣ ጨለማን የሚያሳድድ ብርሃን እንደሆነ ቅዱስ ዳዊት እየተናገረ ነው። ወገኖች፣ በግብፅ ላይ ከወረዱት 10 መቅሰፍቶች አንዱ ምንድን ነው? ጨለማ ነበር እኮ አካል ያለው ጨለማ፣ የሚዳሰስ ጨለማ፣ ከተቀመጡበት የማያስነሳ የማያፈናፍን ጨለማ የሚያስጨንቅ ነበረ። ወገኖች፣ ይሄንን የጨለማ ጭንቀት ግን እግዚአብሔር በብርሃንነቱ ማስወገድ ይችላል። ክብርና ምስጋና ለአምላካችን ይሁን። ከዛ ነው እግዚአብሔር ብርሃኔና መድኃኒቴ ይላል። ሁለተኛውስ ሞት ነው። ሞትንም ብዙ ሰው ይፈራል። ላለመሞት እኮ ነው ዛሬ ብዙ ሰዎች መድኃኒት የሚውጡት። በህይወት ዙሪያ ላይ በሰው ልጅ ዙሪያ ላይ አጠናን ተፈላሰፍን የሚሉ ፈላስፋዎች እንኳን ሳይቀሩ የሞትን መድኃኒት ማግኘት አልቻሉም። ግን አንድ የሞት መድኃኒት አለ። እሱም በዙፋኑ በልዕልናው በክብሩ ድል ያደረገው ሳይሆን በሞቱ ድል ያደረገው ሞትን ያሸነፈው የሞት መድኃኒት አለ። እሱም እግዚአብሔር ነው። ስሙ የተመሰገነን በእውነት እግዚአብሔር በልዕልናው ሞትን ድል ቢያደርግ ኑሮ እኮ አይደንቅም ነበረ። እሱ ኃያል ነዋ። ስለ አደራረጉ ስለ ስራው ማንም መመርመር አይችልም። እሱ ድንቅ የሆነ አምላክ። ግን ሙቶ ሞትን ገደለ፣ ደክሞ ሞትን ገደለ። የማይሞተው ሙቶ ለእኛ ህይወትን ሰጠው። ወገኖች፣ ስለዚህ የሞት መድኃኒት ማን ብቻ ነው? እግዚአብሔር ብቻ ነው። ወገኖች፣ እዛ ነው ዳዊት በእምነት እየፎከረ ያለ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የህይወቴ ነው፣ የህይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? አዎ እሱ መድኃኒት ነው። መድኃኒት የሚባለው ነገር ምንድን ነው? መድኃኒት የሚባለው ነገር
ሊገድለን የመጣውን ነገር ገድሎ ለእኛ ህይወት ለእኛ ረፍት የሚሰጠን ነው መድኃኒት የሚባለው። ስለዚህ መድኃኒት ሁለት ነገር አለ፣ ሞትና ህይወት አለ። ለገዳያችን ሞት ነው፣ ለእኛ ግን ህይወት ነው መድኃኒት። እግዚአብሔርም መድኃኒት ነው። ለተጨነቀው መድኃኒት፣ ላዘነው መድኃኒት፣ ላበደው መድኃኒት፣ ለሚቅበዘበዘው እሱ የህይወት መድኃኒት ነው። ስሙ የተመሰገነ በእውነት። ስለዚህ ሁለት ፍርሃቶች ቢኖሩ እግዚአብሔር ግን ከነዚህ ፍርሃቶች እንደሚያስመልጥ ቅዱስ ዳዊት እየተናገረ ነው። ዝቅ ብሎ ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ ነው የሚል ዳዊት ክፉ ሰዎች እንደተነሱበት እየተናገረ ለምንድን ነው በዳዊት ላይ ክፉ ሰዎች የተነሱት ካለን የሹመት ጉዳይ ነው፣ የቅባት ጉዳይ ነው። እግዚአብሔር በእስራኤል ላይ ንጉሥ አድርጎ በሳሙኤል በኩል ስለቀባው ብዙ ጠላት በዙሪያው ነበር። ከሳኦል ጀምሮ አስቡ፣ የዳዊት ጠላት ቀላል እንዳይመስላቸው የእስራኤል ንጉሥ ነበር። ንጉሡ ሰራዊቱ ልክ እንደ ጠፋ መርፌ በምድረ በዳው በዋሻ ውስጥ ዳዊትን ይፈልጉት ነበር። ዛሬም ቅባት ካለ፣ ጸጋ ካለ፣ ሀብተ መንፈስ ቅዱስ ካለ ወገኖቼ ፈተና አለ። ሌባ እኮ የሚያሳድደው ሀብት የያዘውን ነው አይደል? ብርና ወርቅ የያዘውን ነው የሚያሳድደው እንጂ የሌለውን ሌባ አያሳድድም። ለሌለውማ እንደውም ሌባ ቸር ነው። የሌባ ምጽዋትን ካያችሁ ለሌለው 50 እና 100 ነው። እኛ ለአንድ ብር ለአምስት ብር ስንንቀጠቀጥ እነሱ ዘርግፈው ይሰጡታል። የሌለውን እንደውም ይረዱታል፣ ያለውን ግን ያሳድዱታል። እኛም ምንም ከሌለ ፈተና የለብን። ግን ሀብት የተባለ ወርቅ የተባለ እግዚአብሔር ካለ ክርስቶስ ካለ ወገኖች ሀብተ መንፈስ ቅዱስ ካለ ጠላት ሁልጊዜ በዙሪያችን አለ። በዛ ነው ዳዊት ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ አለ። ስጋዬን ይበሉ ዘንድ ነው የሚለው። አያችሁ የዳዊት ጠላቶች